ሰላም ጤና ይስጥልኝ የኛ ቤት ተከታታዮች እንዴት ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል አደረሳችሁ። እያልኩኝ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። በአይባ ሰራ በጣም ቆንጆና ፍቅር ያለ የአይባ ሰራ ጀላችሁ መጥቻለሁ። ከኔ ጋር አብራችሁን ቆዩ። ለበዓሉንም በትንሽ በትንሹ እንዴት እንዳሳለፈና ሳያያችኋለሁ። አብራችሁን ከኔ ጋር ቆዩ። አሁን ወደ ስራው ሄዳለሁ። የምጠቀመው የእርጎ አይነት ይሄ ነው። ከቱርኮች ቤት ነው የምገዛው። የቱርኮች እርጎ ነው። በጣም ቆንጆ ነው። ብዙ አይነት የወተት አይነት ክሬም አለ። እኔ ግን ይሄን ነው የምጠቀመው። እዚህ ጋር 10% ይላል። በጣም ቆንጆ ነው። ከዛ ይሄን ወደ ብረት ድስቱ ገለብጥና ብረት ድስቱ ቀስ ባለ ጋዝ አንተከታለሁ ማለት ነው። አያችሁት? በጣም ቆንጆ እርጎ ነው። በጣም ለገንፎ ለቂጣ በዚህ ነው የምንጠቀመው። እና አይባሱ በጣም ቆንጆ ነው። ተፈራ ያለ ነው የሚወጣው። ይሄንን እንደዚህ ከተፈቱ በኋላ እሳት ላይ ስንዴ እሳትን ቀንስ አድርጌ ይንተከተካል ውሃ እስከሚተፋ ድረስ ማለት ነው። አሁን ወደ ጋዙ ጥዳለሁኝ። ሲንተከተክና ሲወጣ በጣም ትንሽ ሆኖ ነው የሚወጣው። እዚህ ጋር ስታዩት ግን ብዙ ይመስላል። እንደዚህ ጋዙ ቀንስ አድርጌ እጥዳለሁኝ። ከዛ በኋላ ተንተክቶ ተንተክቶ ውሃ ይተፋል። ውሃ ከተፋ በኋላ ከተዘቀዘልኝ በኋላ ነው የማጠለው። አሁን እንጠብቃለን እስከሚቀርና እስከሚተከተክ ድረስ ማለት ነው። እንደምታዩት በጣም እየተንተከተከ ነው። በጣም ቆንጆ ሆኖም እየበሰለ ነው። ነገር ግን እነዚህ አላማስለውም፣ ምክንያቱም ከተማሰረ ሁሉ ይፈራረሳል እና እስከ ሁሉም እስከሚጨርስ ድረስ ተጠብቃለሁ ማለት ነው። አሉ ትንሽ ያልበሳሰሉ እዚህ ጋር ያልተጠቀለሉ አሉ። ልክ መጨረሻ ላይ ሲጠቀለሉ ራሳቸው ፍርፍር ብለው ቁጭ ቁጭ ይላሉ። አሁን በጣም ተፈፍሯል። በጣም ቆንጆ ሆኗል። ይሁት ለፍት እንደምታዩት እንዳለ እርጎ ጠፍቶ ፍርፍር ብሏል። አሁን ይሄ ከተዘቀዘልኝ በኋላ በማጥያ በዚህ በማጥያ ማለት ነው በዚህ አጠላለሁኝ። አሁን ጋዜን አጠፋለሁኝ። በጣም ቆንጆ ሆኖልኛል። አጠለልኩት በኋላ መለሳለሁኝ። መልካም በዓል በድጋሚ። እንደምታዩት ጥልል ብሏል። ብዙም ውሃ የለውም። እና ጠለዋለሁኝ እንዳለ እዚህ ጋር ቁጭ ይላል ማለት ነው። አያችሁት ፍርፍር ብሏል። የሚያምር ሆኖ ወጥቷል። ቂጡን ማለያዘ ምንም አላለም። አሁን ይሄ ጥልል ካለ ከጨረሰልኝ በኋላ ለማዕድ አቀርበዋለሁ ማለት ነው። የሚፈልግ ቅቤ ማድረግ ይችላል። ትንሽ ሚጥሚጣ ማድረግ ይችላል። ባዶም በጨው መጠቀም እንችላለን። እኔ ግን ትንሽ ቅቤና ሚጥሚጣ አድርጌ ነው የማቀርበው። አያችሁ ከስር ምንም ነገር አልወረደም። ውሃ ብቻ ነው ጥልል ያለው። እንደዚህ እናጠለውና እንጠብቃለን ማለት ነው። አጥሮ ሆኗል። እኔ አሁን ትንሽዬ ቅቤና ሚጥሚጣ አደርግበታለሁ፣ ጨው አደርጋለሁ። ነገር ግን ያለ ቅቤና ያለ ሚጥሚጣ ራሱ ባዶን በጣም ነው የሚጣፍጠው። በጣም ቤት ትንሽ አመት ባለም ስለሆነ ከክትፎ ጋር ወጥ ጋር አንድ ላይ ትንሽ ቅቤና ሚጥሚጣ አደርግበታለሁ ማለት ነው። አላበዛም፣ በጣም በትንሽ ነው የማደርገው። ከዛ ሚጥሚጣም አንድ ማንኪያ ነው የማደርገው፣ ምክንያቱም ልጆቼም በጣም ስለሚወዱ አይብ ትንሽ ትንሽ ብቻ እንድቃጠል እንዲያደርግልን ብቻ ነው የማደርገው። እንደዚህ ካላወስኩኝ በኋላ እንደምታዩት በጣም የሚያምር ከለር ሆኗል። በጣም አልነጣም። ሚጥሚጣ አይነት ተደረቀ የሚያምር ከለር ወጥቷል። አሁን ይህንን ወደ ማዕድ ወስዳለሁ ማለት ነው ከሰላት ምግቦች ጋር። እና መልካም በዓል ይሁንላችሁ። የገና በዓል መልካም ጊዜ ይሁንልን። አሽና መንበክና ጨዋታ አሽና
I'm not